በዛሬው ቪዲዮ ይህንን ፎቶ እንዴት ወደዚህ እንደቀየርኩት አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ከሆናችሁ አሰራሩን በሙሉ ማወቅ ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮ አመራችኋለሁ። እንደተለመደው የላይትሩም አፕ በመክፈት ስራችንን እንጀምራለን። በቅድሚያም ፕሮፋይል ውስጥ በመግባት አርቲስቲክ ፎር የሚለውን እንመርጣለን። ከዛም ላይት ውስጥ በመግባት ኮንትራስቱን -100 እናደርጋለን። በቀጣይ ደግሞ ሃይላይቱን -100፣ ከዛም ሻዶ የሚለውን 100 እናደርጋለን። ዋይት የሚለውን -99፣ ብላክ -38። ከዛም ወደ ከርቭ በመሄድ በምታዩት መልኩ እናስተካክለዋለን። ከርቡን በዚህ መልኩ ካስተካከልን በኋላ ወደ ከለር እንሄዳለን። በቅድሚያ ቫይብራንስ የሚለውን እናስተካክለዋለን። ቫይብራንሱን 29፣ ሳቹሬሽን -15። ከዛም ወደ ከለር ግሬድ በመሄድ ሃይላይት የሚለውን እንመርጣለን። ሃይላይቱን 229 እናደርጋለን። ከዛም ሳቹሬሽን 14። ከዛ ወደ ታች በመሄድ ብሌንዲንግ የሚለውን 100 እናደርጋለን። በዚህ መልኩ ከለር ግሬዲንጉን ከጨረስን በኋላ ወደ ከለር ሚክስ በመሄድ የመጀመሪያ ከለር የምንመርጠው ኦሬንጅ ይሆናል። ኦሬንጁንም ሳቹሬሽን -18፣ ሉሚነንስ 17፣ ቀጣይ ወደ የሎ እንሄዳለን። የሎ ላይ ሂው የሚለውን -66፣ ሳቹሬሽን -97፣ ሉሚነንስ 39፣ ከዛም ወደ ግሪን እንሄዳለን። ግሪን ሂው የሚለውን -51፣ ሳቹሬሽኑ 100፣ ሉሚነንስ -61። ቀጣይ ከለር አኳ ሂው 88፣ ሳቹሬሽን -60፣ ሉሚነንስ -45። ከዛም ወደ ብሉ በመሄድ ሂው -50፣ ሳቹሬሽን -91፣ ሉሚነንስ -26። ቀጣይ ወደ ማጄንታ ከለር በመሄድ ሳቹሬሽን -97። ከዛም ከለሩን በዚህ መልኩ ከጨረስን በኋላ ወደ ኢፌክት እንሄዳለን። ኢፌክት ላይ ክላሪቲ 58፣ ዲሄዝ 28፣
ቪኔት የሚለውን -14 እንግዲህ በዚህ መልኩ ኢፌክቱን ከጨረስን በኋላ ስራችንን እናጠቃላለን ማለት ነው። በምታዩት መልኩ እንግዲህ ይህንን ፎቶ ወደዚህ ቀይረናል። እዚህ ፎቶ ላይ የተጠቀምነው ሴቲንግ ሌላ ፎቶ ላይ መጠቀም ስንፈልግ እንደምታዩት በቀኝ በኩል ከላይ 3 ነጠብጣብ አለች። እሷን በመጫን ኮፒ ሴቲንግ የሚለውን እንጫናለን። ከዛም ሴቲንጉን ኮፒ ካረግን በኋላ ወደ ቀጣይ ፎቶ በመሄድ በተመሳሳይ ከላይ 3 ነጥብ አለ እሱን በመጫን ፔስት እናደርጋለን። የፈለግነው ፎቶ ላይ የሰራነውን ሴቲንግ በቀላሉ በዚህ መልኩ ፔስት ማድረግ እንችላለን። እንግዲህ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሃስታ ላ ቪስታ